ስንት ጊዜ ወድቃችሁ ታውቃላችሁ? እኔ በጣም ብዙ ጊዜ ወድቄያለሁ። ይሄ በልጅነት ዳዴ ያለን የወደቅነው አይደለም ማለት። የሆነ ነገር ለመጀመር፣ የሆነ ስራ ለመስራት፣ የሆነ ነገር ለማድረግ አስብና ባሰብኩት መጠንና ልክ ሳይሳካልኝ ይቀራል። ወድቃለሁ። ፌል ያረጋል ማለት ነው። ግን እያንዳንዱ ውድቀቴ ለኔ በጣም ምርጡ አስተማሪ ነው። ሰው በህይወት ውስጥ በጣም በርካታ መንገዶች ላይ ያልፋል። ብዙ ነገሮች ያጋጥሙታል። ስኬት፣ ውድቀት፣ ደስታ፣ ሀዘን፣ ፍቅር፣ ጥላቻ፣ አለመፈለግ፣ ደሞ በጣም መፈለግ፣ እነዚህ ሁሉ ነገሮች ያጋጥማችሁ ምን ታደርጋላችሁ? ስትወድቁ ምን ታረጋላችሁ? መልሳችሁ ትነሳላችሁ። ስትወድቁ ምን ታረጋላችሁ? መልሳችሁ ትነሳላችሁ። ስትወድቁ ምን ታረጋላችሁ? መልሳችሁ ትነሳላችሁ። እናንተ ካልቆማችሁ በስተቀር ማንም አያቆማችሁ። በነገራችን ላይ እኔ በስራ ዘርፍ ውስጥ ያልሰራሁት የስራ ዘርፍ አለ ማለት አልችልም። በርካታ ነገሮች ሰርቻለሁ። በርካታ ህይወቶችን አሳልፌያለሁ። በጣም ከባባድ የሚባሉ ውሳኔዎችን ወስኛለሁ። ማለት አደገኛ በህይወትና በነፍስ መካከል የሚያስገቡ ነገሮች ማለት ነው። እና ግን በቃ እየተጓዝኩ ነው፣ እየሄድኩ ነው። አንድ ቀን የምፈልገው የማስበው ላሳካው የምችለው ቦታ ላይ እንደምደርስ እርግጠኛ ሆኜ ነው እየሄድኩ ያለሁት። የትኛውም ኔጌቲቭ ነገር አያስቆመኝም። የትኛውም ችግር አያንበረክከኝም። ራሴን ላንበረክክና ራሴን ላቆም የምችለው ብቸኛና ብቸኛው ግን እኔ ብቻ ነኝ። እኔ ራሴ ካልቆምኩ ማንም አያቆመኝም። ማንም። አንድ ሰው ወደ ቦሌ መሄድ ከፈለገ፣ ወደ ፒያሳ መሄድ ከፈለገ መያዝ ያለበት ወደ ፒያሳ የሚያደርሰውን ታክሲ ነው ወይ መንገድ ነው። መኪና ያለው ወደ ፒያሳ የሚያደርሱትን መንገዶች መርጦ ወደ ፒያሳ እየነዳ ይሄዳል። በታክሲ የሚጠቀም ሰው ከሆነ ደግሞ ፒያሳ የሚያደርሰውን ታክሲ ይሳፈራል። ራይድ የሚጠቀም ከሆነ ፒያሳ አድርሰኝ ብሎ ፒያሳ ይሄዳል። ነገር ግን ወደ ፒያሳ ለመሄድ አቅዶ ወደ ፒያሳ ለመሄድ ተነስቶ የቦሌ ታክሲ ውስጥ የገባ ሰው ግን በተአምር መቼም ቢሆን ፒያሳ አይደርስም። ቦሌ ከደረሰ በኋላ ከእንደገና ከቦሌ በረጅም መንገድ ከእንደገና ግን ፒያሳ ታክሲ ተሳፍሮ ምናምን ሊሄድ ይችላል። መንገድ ያረዝማል ማለት ነው። ስለዚህ የት ነው መሄድ የምትፈልጉት? የት ነው መድረስ የምትፈልጉት? አንዳንዴ በጣም የሚገርመኝ ነገር አለ። ሰዎች በጣም ስኬታማ መሆን ይፈልጋሉ ይባላል። አዎ ይባላል፣ እንፈልጋለን። ግን በጣም አምርረን ስኬታማ የሆኑ ሰዎችን እንጠላለን። በጣም አምርረን ባለሀብት ብር ያላቸውን ሰዎች እንወቅሳለን፣ እንነቅፋለን። በተለያየ አይነት መንገድ ብዙ ነገሮች እንነጋለን። ታዲያ እዛ የጠላነው ነገር ላይ እንዴት አድርገን ልንደርስ እንችላለን? የምትወዱት ነገር ላይ ለመድረስ፣ የምትፈልጉት ነገር ላይ ለመድረስ
ያንን ነገር ማንቋሸሽ ያንን ነገር ማጥላላት ሳይሆን ለዛ ነገር ተግቶ ጠንክሮ መስራት እዛ ቦታ ላይ ያደርሳል። እኔ ምለው ሰብስክራይብ አድርጋችኋል ግን ይሄን ቻናል እዚህ ጋር አለ ሰብስክራይብ የምትለዋ በተን ሰብስክራይብ አድርጓት፣ ከዛ የደውል በተኗን ደግሞ ተጫኗት። በዚህ ቻናል ላይ በርካታ የተለያዩ ሰዎችን እየጋበዝን ነው እና እንጠራቸዋለን። ሀሳብ አላቸው፣ ሀሳባቸውን እንሰማለን። ስኬት አላቸው፣ ስኬታቸውን እናዳምጣለን። ውድቀት ወድቀው ያወቁበት ጊዜ ይኖራል፣ ያ ውድቀታቸውን እናዳምጣለን። ከውድቀታቸው እንዴት ተማሩ? አንዳንድ ጊዜ የአንዳንድ ሰዎችን ታሪክ መስማትና ማዳመጥ የሚያስፈልገው እነሱ የወደቁበትን መንገድ ባለመውደቅ። ምናልባት ሁሉም ሰው የየራሱ ውድቀት አለው፣ የየራሱ ድክመት አለው። አንዳንድ ጊዜ ሌሎች ሰዎች ደክመው ሌሎች ሰዎች ሳያውቁ የተሳሳቱበትን ነገር እና ያስተካከሉበትን መንገድ መስማት እኛ ያንን ስህተት እንዳንደግም ያደርገናል። ቢያንስ የስህተቶቻችንን ቁጥር መቀነስ እንድንችል ይረዳናል፣ ያግዘናል። አሁን እኔ እዚህ ያለ ነው፣ ለምሳሌ ሶሻል ሚዲያ ላይ ነው። ሶሻል ሚዲያ ላይ ሰዎች ሲመጡና መነጋገር ስንጀምር ሰዎች ሀሳባቸውን ነው የሚናገሩት፣ ሀሳባቸውን ነው የሚያወሩት። ከሀሳባቸው ውስጥ ደግሞ የሚጠቅም ይኖራል፣ የማይጠቅም ይኖራል፣ የምትስማሙበት ይኖራል፣ የማትስማሙበት ይኖራል። መቼም የሁሉም ሰው ሀሳብ ከእኔ ሀሳብ ጋር መስማማት አለበት ብዬ ላምን አልችልም። የኔ የሆነ ሀሳብ አለ፣ የእናንተ የሆነ ሀሳብ አለ። በሚያስማማን ሀሳቦች ላይ እንስማማለን፣ በማያስማሙን ሀሳቦች ላይ ደግሞ በልዩነቶቻችን የምንቀጥልባቸው ሁኔታዎች አሉ። አንዳንድ ጊዜ ግን የኔ ሀሳብ ካልተደመጠ፣ የኔ ሀሳብ ነው ትክክል ብለን የሌላ ሰውን ሀሳብ የምናንቋሸሽበትና የሌላ ሰውን ሀሳብ የሌላ ሰውን ከሀሳቡን ከማንቋሸሽም አልፈን የሰውየውን ፐርሰናሊቲ የሰውየውን ማንነት ዝቅ አድርገን አዋርደን የምንናገርባቸው ሁኔታዎች በተለያየ መንገድ ይስተዋላሉ። እኔ በሱ አልስማሙ፣ እናንተም ባትስማሙ ደስ ይለኛል። በቃ የእናንተ የሆነ ሀሳብ አለ፣ የሌላ ሰው የሆነ ሀሳብ አለ። ሰውየውን ከሀሳቡ መለየት፣ ሀሳቡን አልተቀበላችሁትም አይደለ? የእናንተ የምትሉትን ሀሳብ በጨዋነትና በትክክለኛው መንገድ ማንጸባረቅ፣ እሱ አንዱና ወሳኙ ነው። እና እንደዛ ነው።